መቀመጥ እሺ የሙዚቃ መሳሪያ አይወድም አይሆንም አይወደም እንትን ይፈልጋል ክሊየር ማለት አይሰጮክ ደምጽ አይሰማም ቼክ 1 2 3 ቼክ ቼክ 1 አሁን ይሰማል በትሉ አሁን አንዲ ሳይለንት እናረጋዋለን ሳይለንት እናረጋዋለን ይሁን አጣጥሽ አሁን ይሰጥ ዜማ ኮስት እንዴት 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 አድርጌ እንደሰራሁት ለይ ነው ማቀው ተከክል ግጥሙን ግጥሙ ስንትና ስንት ለሊት መስለው ትሪበት አው አው ስንት አርቲስት ኮይ የጠየቀኝ ግጥሙ ተከክል በጣም እየቆጨኝ ነው ይሄን ግጥም ብሰጥ አይዞ በእኔ ተኮራለን ይሄ ዜማ ልጄ ነው እኮ አሁን ምሰጠ ግጥም ልጄ ነው በቃ አመጨው ተኮራለን ግን አንተ በዚህ ስራ መመንጠቀል ተከክል ተወጣን አነጋጋሪ አነጋጋሪ የከተማ አነጋጋሪ ከዛ ይበልጥ ሳምሪዬ በቁጥጥር ስር መግባት አለበት አንተ እኮ ይሄን ዘፈን ለቀክ ማለት እኮ ሳምሪ እኮ በቁጥጥር ሳይሆን በሙሉ በጀርባ ነው አትፋታ በዙሪያ ነው በዙሪያ ነው እሷን ለመፈልገው እሷን ለመፈልገው አትፋታ እና ይሄ እሷ ደግሞ ታውቂ ሰው ተወዳለች ተወዳለች ለዛ ብያለሁ እንዴ ለዘፈን ይወጣውት ሬዲ ሆናል ሙዚቃ ነፃነት ይፈልጋል ሪላክስ እናረጋለን ክራሯን እስኪ ቼክ አርጋት አንዴ እናደርጋለን ክራሯን ቼክ ናይስ ናይስ ይሰማ አው ተሰባይ አለች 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 ድምጹን እንትን አለ አታብዛት አላብዛት እንትን አይፈልግም እንቅስቃሴ አሁን ይሁን ክራር ሲመታ ጀስት ምን መሰለ እንትኑ ማላላ ማለት አለበት አዩ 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 ቀኔውን ጠበቅ ማለት የለበትም እኔ ያለው ዘይባዊ አነጋገር አለው እኮ ራሱ ሙጭ አዩ ቀስ ብለህ ነው በተለይ ፔንታቶኒክ ነው ገብቷል ፔንታቶኒክ ነው ይሄ ፔንታቶኒክ ስለሆነ ቀስ ተብሎ ነው እጽብ የለምታው ቀስ ይያሉ ዲያቶኒክ ታረጋዋለ ከዛ ድራማ እሺ ኮድ ነው ተውጣ ጀስት ዜማውን ዜማውን እንትን ለዋለው ነው ሪላክስ እናረጋለን እኔ ስል አንተ ትላለ ማለት አብረን ላለ አብረን ላለ እሺ እሺ ኦን ይሄ ነው አይ ኮድ ሲወጣ ይሄ ነው ኮድ ነው ከጉሮሮ በፍጹም መነካት የለበትም መምጣት አለበት ቀጥታ ቀጥታ ነው አይታውኝ አድርጽ ነጣ እንዴ እንዴ ትረቀረ ቀጥታ ነው መምጣት ያለበት እንዴት ነው እንደዛ ነው እንዴት እንዳስረቀረኩት ትክክል አይቻለሁ ጀስት ስሜታዊ ያረጋል እኮ ሙዚቃ ምንም ችግር የለም የነፍስ ቋንቋ ነው የምትሆነውን አታውቅም ይኸውልህ አሁን አሁን አድርጌዋለሁ እሺ ተመክራታ እሺ ለግባ እሺ ቀስ ያ ፒያቶኒክ ለግባ እሺ ፒያቶኒክ ዲያሎቲክ እሺ ፒያቶኒክ እሺ ጃ ማለት ማለት አው እኔ በቃ እየመጣ እየመጣ አሪፍ ነው አሪፍ ነው ኮራሃለው አሪፍ ያለበት እኮ አሪፍ ነው አሪፍ ነኝ አሁን ያለው በቃ አሪፍ ነኝ ፖስተርን እዚሁ እንትን እንደ ተከለ እንደ ገረባል እዛ እኮ ዘመቻ ላይ ባንዲራ የሚሰቅለውና የሚያወርደው ማን ነው የናት ሀገሬን ዜማ የከበረ ዜማ ማንቆረቆረው እኔ በድሉ ከፍ ያለው አለው እንዴ አይደለው እንዴ ለቀታይ ነው እንዴ አለች እኮ ያቺ አሁን ጠፍታ ነው እንጂ እኮ እየመጣች ነው ትመጣለች ይሁን ነገር እኮ አለች ታስተውቃለች ትመጣለች ይዟት ነው ተገግል ነክሷል እንግባ እንግባ እሺ አሁን ጀስት ሪላክስ እናረጋለን ካቆምክበት ነው መቀጠል እሺ ያቆምክበትን ታቀታለህ እዚህ ግንባር ያስተውቃል ግንባር ላይ ሽብሻብ ነው ይኖራል ይሽባሽባል አው ከልብ ሲሆን እሺ ደግባ እሺ እሺ አው ቶ እሺ ዘገጁ ላይ አው ሽብሻ ወልጊዝ አልቀ ወልጊዝ አሪፍ ያለ እሺ ወጥዬ እሺ አይነ ገቦን ዳንቺ ቆንጆ ገላየኔ አይነ ገቦን ዳንቺ ቆንጆ ገላየኔ አንጀት የበፍቅረሽ የውሴ ብላላ ሳምባ የበፍቅረሽ የውሴ ብላላ አንጀት የበፍቅረሽ የውሴ ብላላ የእሱ አንጀት እንደው የጉሽጠላ መሆኑ ነው እንዲሁ ዝም ብሎ የሚብላለሁ አንዴ የሚቀልዱብኝ አይሽ ነሽ እንዴው እኮ ዶክተርዬ ወይዬ እናት አንዬ እንዴው ስሞት ልወት ገራገርን ይስፈኑልኝ ገራገርን ይስፈኑልኝ ዘፍንልሽ ያለው ግን አንድ ጊዜ ለሳምሽ እዲያ እንዴው እሱ ደግሞ እንዴው አረ በጎሽም ይሞት እንዴው 10 ጊዜ እንዴው እንዴው ዶሮ አፍላፍ መናከስ ይወዳሉ አረ አሁን ዘፈኑን ይስፈኑልኝ ለዝፈን እሺ መጀመሪያ ዘፍንልሽ ያለው እሺ
ገራገር ስውየት እንደምንሽ አስሩ ነፍሰ ነገር ገራገር ገራገር እንዴት አደረክሽው የኬሴ እንገነገር ተላንተና ቢያርሽ ጧም ነው በላሽ ደሞ ባሙስ ቀን ምን አሳበብሽ ስውየት ወንዳ ቆጨሽ ታያስረስ ወንዳ ቆጨሽ የሷ ከንፈር ቀረና ነው የሚቆጨኝ እኔ አይቆጨኝ አዎ የሷ ከንፈር ቀረ እንጂ የዞ ሎተሪ አላመለጠኝ ለምንድን ነው የሚቆጨኝ አረ ተይ አረ ተይ አረ የአሜሪካ ዲቪ እንደቀረብሽ ቆጠሪ አቤቱ አዎ ዲቪ እንደቀረብሽ ቆጠሪ አረ ዲያ እሷ ደግሞ እንዲ አረ ገሩ አይቀርብሽ ያስስ እንዲ አቺ ደው ወደ ለነገሩ መቅረት ሳይቀርብሽ ደው ደው ለተድ ያለውጭ እንዴት ዋላችሁ ሰላም ዋልክ ወድጂ እንዴት ነህ ጉድፍ ሳወጣላት መጣ አረ ጉድፍ ለታወጣላት አይ ጀመጭ አፋው ውስጥ ነው እንዴ ጉድፍ መታወጣላት ይሁን ነገር ተበላለ ዝም ብለህ እንትን በል ይልቁንስ ምን ነው እንዴ የከሰረ ራፐር መስለ መጣህ ባክህ ወይ እንዴ አልሰማችሁም እንዴ ሰምተናል እኮ በድርየ አሰማም እንዴ ሽበሽጄ አሰልጣን ነው ረና አ እኔ በቃኝ እኔ አርጅቻለሁ የተማረ የሰለጠነ ነቀ አያለ እድሩን ያስተዳድረው እብለ ሐላፊነት ክንደረክክ ሰምተናል እናቴ ያስተማር ነው መልቀቁ ጥሩ ነው አረ እንደው በፈጠረሽ እንደው በኢትዮጵያ እንደው በባንዲራው ዝም ብለሽ አዘላብጂ አንተ ነው መሽ አስጨረስከኝና ዝም ብላሽን እየቆለመምክ ነው እንዴ ነው የምትቆጣው እኔ ከመላሰሽ አልደረሰ ውሸት ሲበዛ መላሰሽ ራሱ መቆለመሙ እንደው መጠማዘዙ አይቀርም ወለተ እንደ መለሽ ልጅ ያሌላ ይሄ ሌላ ጉዳይ ወለተ እንደ መለኮ ሽበሽ እሺ ነጠላ ዜማ ጀመርኩ እኮ ነጠላ ዜማ ለለቀ ዘገጀት አይደል ነጠላ ዜማ ለለቀ ነው አሰረሰጀ እስቲ ጀሮን ኮርኮሬብ እስቲ ይሄኛውን ምን ኮርኮሬብ እሽራሶ ይኮርኮሬብ እሽራሶ ኮርኮሬብ ይገርማል ልጅ እስቲ ድገማው ድገማው እስቲ ነጠላ ዜማ ጀመርኩኝ እውነቴን ነው የምልህ እጅግ ወቅታዊ አነጋጋሪ የሆነ ነጠላ ዜማ ልለቅ ዝግጅት ላይ ነኝ እውነቴን ነው የምልህ ገና ሳይወጣ በየፌስቡኩ በየሚዲያው ስለነረድ የሚወራው ስለዚህ እኮ ነው የሚወራው ቴሌቪዥን አልከፈታችሁም እናንተና ኢሳት ላይ እኮ ቃለ መጠይቅ እየተደረገልኝ ነበር ታውጭ አላጃችሁ አላጃችሁ ለዛ ነው ለቀ ዝግጅት ላይ አልቋል ሳምሪ አለች እንዴ አዎ አለች አዎ በቃ ሳምሪ አዎ እኔ ፋሁን ሳምሪን ሞዴል ሁኝኝ ለማለት ነው የመጣሁት ሞዴል ሁኝኝ ለላስ ነው የመጣሁት አዞ ሳምሪ ደረሽ ጓይ ይሳካል አባቴ አንተ ቀንሳው ነህ እነት የነም ለአባቴ በደለየ አንተ የዋነ ቀንሳው ነህ አንተ ያርገልክ ለነጠላ ዜማ ይሳካ እንዴ ይሳካል አረጋቢ ቢሆን ይሳካል እናት ይሳካል ይሳካል ና ሄደ ባክ ሳምሪ አለች ባክ ሄደና ለጠየቀት እኔም ከሰዓት ሌላ ኢንተርቪው አለብኝ ኢንተርቪው በኢንተርቪው ሆኛለሁ ኢንተርቪው አለብኝ ቃለ መጠየቅ እኮ አለብኝ በጊዜው እንትል በል አለች በቃ አለች እሺ ይሳካል አባቴ እሰይ አሃ የፍቅር ኔትወርክ የሆነ ሰውዬ ምን አይነት ሲዲጂ ሲያስጠላ እንዴ እንደዚህ አይነት ሳላ ይመጣ ቸድ እንደው ቀድሞ ነው መጣት እያቻለ እዚህ ነፋስ እንደው እያገኘን እንዳንቀጭበት ፍቅራችን እዚህ ነው ጓደኛ ማነው የግቡ ገበር ምን ሳባርኩት ታማሚ ነው የሚሆነው ደግሞ አዎ የሆነ አንድ ታቀም የገርሽ ብራኑ ቤት አይደለም? እ?
ተሳስተሻል እናትዬ እናትዬ እንዴ ተሳስተሻል ማለት የምን እናትዬ ነው ተሳስተሻል ተሳስተሻል አይ እንትላና ማለት የብራኑ ቤት አይደለም ይሄ የካራማራው አንበሳ የጀግናው የመዳን የተቀማሚው የታዋቂው ዶክተር ሽበሽ ቤት ነው አዎ እነት ነው ትክክል ነው እናትዬ አስረስየም ቤት ነው እኔ ግን እንዴ ሳ እንደ ሳይሽ እንደው ተሳስተሽ መጣሽ አይመስለኝም ሆን ብለሽ አስበሽ አልመሽ አቅደሽ መጣሽ ደግሞ እዚህ ሰፈር ብራኑ ይባል ሰው የለ በቃ አዳባ ተተራካቂስ ለጥየ መቆጣት አትቆጭም ማለት አለ ብራኑ ቀይ ነው እዚህ ነው ከጨረቃ ጋር ሚስጥር የሚያወራ ረጅም ቀይ አው ረዝም ያለ ቀይ አው ረጅም ቀይ እዚህ አስፋልቱ ዳር ነው ያለው እዚህ አስፋልቱ ዳር ነው አስፋልቱ ዳር ለሰፈሩ አዲስ ነኝ ለዛ እኮ ነው ለሰፈሩ አዲስ ነሽ በቃ ግድ የለም አረን ያሳይሻለሁ ምን ችግር አለው እናትዬ እንዴ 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 አሶማ አሉ እንዴ አሶማ አሉ እሷ አይን አላት እግር አላት ሁሉ ነገሩ የተሟላ ነው ራሷ ፊድ እንጂ ሶማ ሊሆን ነው ታይዱ እሷ ለቃየው አዲስ ናት ባሳያት ምን ችግር አለው እንዴ እንዴ አዲስ መሆኗን በምን አወቁ እሷ እንዴት አወቁ እኔ እኮ ጠርጥሬያለሁ የሆነ እንዴ የሆነ ነገር እንዳለማ ጠርጥሬያለሁ አዲስ መሆኗን በምን አወቁ በምን አወቁ ተረጋጋሽ ውየት እንዴ ምን ነካሽ ያሆነ አይሄዱ ማይሄዱ ማልኩ አይሄዱ ወነት ዋት የዘብሮ በለህ እኮ እኔ እኮ ብያለሁ እኔ እኮ ገብቶኛል አዎ አስባርቱ ጋር ጠብቂኝ አዋት በእንግሊዘኛ አዎ እኔ እኮ ተስተምሬያለሁ ከትናንት ወዲያ እንዲሁ ማስተማሪያችን ይሄንን ያስተማረን አስተማረችን ብለው አታውቁም ብለው ሄጅናት ያ አይሄዱ ማይሄዱ ማልኩ አይሄዱ ተናገሩ አይ በቃ ጋሽ አመሰግናለሁ ራስ ይሄዳል በርዶ ሰበታ በፈረሱን አልኝ ነው ያልሽው በአውሮፕላንማ ኢራን ይያለች ቤት በኩል ይመጣል ምንም ሰለከሽን በደውለው በቀጠቀጠው በቀጠቀጠው አልሰራም አለኝ በሰላም ነው በድዬ ትናንት እኮ ስልኬን በጠራራ ጻይ መንግስት ባለበት ህግ ባለበት አገር ዘረፉ ዘረፉኝ አረበድዬ አረበዱካ አረበድነት ፈናት አገር ያረምዬ አረጀግና ወራ ወንድ ወራ ዘራ ባረበለው አረወይኒ ዘራፉ ዘራፉ ያልሱ እዚ ሰፈርማ አይደለም እርግጠኛ ነኝ እዚው ሰፈር ነው አይደለም አይደለም የታንኩ ቀኛ አዝማች የመድፉ ግራ አዝማች በድሉ ከፍ ያለው ባለበት ሰፈር ይሄ ድፍረት አይፈጸም ተፈጸመ አይፈጸም እዚ ታች ሰፈር ነው እንደው እንደዚህ ጆሮዬን እኮ ቆርጦት ነበር መንትፎይ ሲሮጥ እኔ ልቆረጥልሽ በሰላም ነው የፈለጉ አዎ በሰላም ነው በስሱስ በሰላም ነው ይጠፋ ጦሶሽን ይዞት ይርሳል ሌላ ተገጃለሽ ትለወጫለሽ ሳምሪሽ ትለወጫለሽ በሰላም ነው የፈለጉ ሳምሪዬ ምንድነው በቀርቡ እንደው ይሄን ሰሞኑን ቆንጆ ነጠላ ዜማ አለለቅ ነው እኔ ሳምሪዬ ልለቅ ነውና እዛ ላይ ደግሞ አንድ ሞዴል ያስፈልጋል ሞዴል እንድትሆኝ በትህትና ለመጠየቅ ነው ካጫጭ ብሮ እዚህ ድረስ የመጣው በጣም ደስ ይላል ባይሆን ለክብሬ የሚመጥን ገንዘብ ይከፍሉኛል ለስማርትፎን መግዣ 10 ሺህ ብር ይበቃኛል 10 ሺህ ብር አዎ ሳብሪ እንዴ 10 ሺህ ብር ቀለል አረግሻት እኮ አፈሽ ላይ 10 ሺህ ብር ቀለል ተላለች አነሳለ አይ ቀለል አለች ነው ነገሩ እንደምልሽ ሳብሪ ችግር የለውም ለርሶ አይደል አመሪብ ችግር የለም እውነቴን ነው የምልሽ ግን ይሄው እሷ ሷቃል ካንቺ መደብቀው ነገር የለኝ ለጊዜው እሱንም ያከለ ባጀት አለበጀትንም እንዴ ካንቺ አለበቀሽም ሳብሪዬ ወደዴን ነው ማለት እሱንም ያከለ ባጀት አለበጀትንም እንደምንም ብለሽ አንቺ ስልኩን ሰርተሽም ቢሆን ትገዣለሽ ልትቀየር አይደል እንዴ አሁን ክሊፕ ሁሉ ሰሪ ነው ትገዣለሽ ባይሆንኛ እንዴ ዝም ብለ እንዴ የቀረው ይቀርብ የቀረው ይቀርብ ሳብሪዬ ያሰርበር ካርድ እንሞላለሽ አለ ምን ያሰርበር
ሳምሪ የቦስ ነው ማለት ለሞተልሽ 10 ብር ካድል ሞላል ሳምሪ አንኔ ሰቀልር ነው እንዴ ፊቴሽን እኮ እንትና አስደረገችኝ ወዴ ሰቀልር ነው እንዴ ለጫዋታው እኮ ነው ደሞ ላንቺ ይሞላል ምንም ችግር የለም እኔ ምንሽ ግን ለክብር የሚመጥን ማለት ግን ምን ማለት ነው ምን ለማለት ፈልጌ መሰሉት ለዚህ ለልክስክስ ለትንሽ ብር ብዬ ስሜ ማበላሽት አልፈልግም ለ2000 ለ3000 አርቲስት ሳምራዊት በሁለት እና በ3000 ብር ክሊፕ ሰራሽ መባል አልፈልግም ገባኝ ሰው ለሚያወራው ነገር ነው የጨነቀሽ አው አርቲስት ስትሆን ደግሞ ዋናው መጨነቅ ያለብህ ለወሬ ነው በዛ ላይ ደግሞ አርቲስት የሚኖረው ለህዝቡ ነው ይባል የለ አው የህዝባናቸው የኛናቸው እኮ ምንም ችግር የለም ሳብርዬ እንደዛ ከሆነ ታዲያ እንደዚህ እናርጋ ምን መሰለሽ ላንቺ እንደው በድብቅ በሰውር 50 ብር እንግፈልሽ እንደው እዚህ ምን እጅሽ ላይ ጣል እናርግብሽ ከዛ በኋላ በየሚዲያው እንደው በየተለያዩ ለሰው ለመንደርተኛው ለጓደኛሽ በሙሉ 50 ሺህ ብር ነው የከፈልናት ይያልን እናውራ እንደው አይመስልሽም እንደዛ አይመስለኝም ማልሰራም ከተለቀቀቆ በኋላ እኮ የሱ ነገር ትገኛለሽ አይፈልግም አይሻልም ስልኬን ካልሸፈነል ምን ሰራልኛል ግድ የለሽ ማሁን እኮ ታዋቂ ልትሆኚ ነው ለገጂ ነው እኮ ሳምሪ ግድ የለ እሺ ገንዘቡ አጣላለም እንከፈላለን በክፍያው ተስማሙ? ተስማምተናል። ለበክፍያ አጣላለን። አንጣላለን። ባይሆን የተዘጋጀዋት እንዳንስ ላሳይሽ። እኔ እደልሳለሁ እኮ ስንትሩ ላይ ወዝወዝወዝ እላለሁ። ባይሆን እቺ ለክሊኩ ነው? ያስፈልጋል። አዎ። አይጃ ተስበለሽ እንትን ብዙ ትራት ያ ታስፈልጋለች። ታስፈልጋለች ሳብሪዬ። ላሳይሽ ዳንሱ ነ? ላሳይሽ። ኦ! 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 አይ! ኦ! ሜታው ይሁኛ እግሬት ተናልኩ ተወዛወስኩ እንዴ ዳይሬክተሩን በተለያየን ሰራዋለን ስላለኝ ትንሽ ቀንጨብ አድርጌ ላሳየሽ ወዬ ነው ሳብሪኝ እንዳትቆርጂ ዳንሱን ሌላ ቦታ እንዳላየው ሳብሪኝ ተጨነቀ ነው ደነስኳት ምንም ችግር የለም በቃ ለሄዳ ሽበሽንም ያዋራው አንቺም አስቢበት እኔም ኢንተርቪው አለብኝ ከሳት በቃ አስቢበት ደናባይልኝ ሳብሪዬ ደናባይልኝ አንበሳው ደናይ ደናይ ወዱ በያለው እንዴና አለ አይደል ስንት ሰራ አለው አንተ ስልክ ተጎረጎራል እየተደቆዘ ቀደም ተውጭማ ላውቀው ስልክ ተደወለ አዎ አንተ ታካሪ ካዶን ወጃስታን በበሪ ወን በየኮ ከዚህ ተነሰባራ ለኩትም ሲሰባላ አረገም የክርስቲያኖ ሮናልዶ ባለፈው እንዲው ሳልፈልገው አነሳውና ለካሮናልዶ ሮናልዶ አዩ ሰባ ታረከማ እንደኔ የመዳላ አረጉስ የበያልኩት አቤት ኢንተርቪው አለብኝ አልከ መሰለኝ አለብኝ ከባድ ኢንተርቪው እውነቴን ነው ማለት ሲደሳል የቀጠሩ እስከ 7 ድረስ ምናምን አርፍ ዘገይት ብዬ ደርሳለሁ እስከ 7 ይሄዳለሁ ግን ከባድ ቀጠሮ ነው ከባድ እንደው ምን ልትል ነው ግን በደሉ ምን ማለት ነው ምን ልትል ነው ማለት እንዴ ሁሉም አርቲስት እንደሚለው ነው እሺ እባብ ገና በልጅነቴ ነው የጠራችኝ ይላል ሳለቅስ አለቀሳ ስስቅ አሳስቃይ ነበር እኔ አንዱን ጡት ስጠባ እሷም አንዱን ጡት ይዛ ትጠባ ነበር አላል ምን ቸገራለሁ እናቴ እንደው ገበያ ስትሄድ እንደው ውሃ ለተቀዳለው ወንዝ ዳር ስትሄድ ጥበብ ታጫውታይ ነበር አላል ምንም ይቀርሻል እስኪ እንደው ድምጽ ወተን አሰሙኝ ካሉኝ ደግሞ ለጊዜው አስን እፍን አርጎኛል አላል ምን ቸገራለሁ እንዴ ቀላለሁ ቀላል አይከብድም ብዙ አይ ጥበብ እንዴት ዳገባች ምን ዳገባች በጣም ጥበብ ተሰቃየች አሁን አንተ ጥበብ ጠርታል ታዲያ አጠራ
በድሎ አጣራም አንተ አጣራም ምክንያቱም አንተ ለተራተራሱ ለት የለም ለዚ ኤሪፎን ሰከታ አሰማህም አንተ አረ ወደ ዘይድ ባክ ምን አይነት እንደ ወረኛ የሆነ ሰውዬ ነው ባካችሁ ተሰማለ ጠበብ ራሱ ለተዳር የምትፈልገኝ ሰው ነኝ ይሄ ቀራል ወጣ ያ ለበለ ረጃ የኢራን ሚሳኤል ጨፍጨፋ እንደም ታወራ ወረኛ ማለት አንተ ነው በዚህ ሰዓት ከጎን የመቆም ሲገባ አይሆንልህም ትላለህ እንዴ ወረኛ ሰው ያደለቀውን እዚህ ታጠጣላለህ እንዴ አንተ ይደረዛ ይደረዛ ምን አንተ ብሎ ዘፋይ ደግሞ ይደረዛ አንተም ብሎ ደግሞ ዘናጅ ወረኛ ምን አልክ አንተ ይደረዛ ብዙ አታወራ ፎርጌት ዶክተር ብዙ አታወራ ፎርጌት ዶክተር እንዳላነሳ አንተ አርፈ ተቀመጥ ብዬ ነገር ቀሽምጄ ነው መጠለው ማን አንተ ማን አንተ ቀቀቀቀ እንደ አታውቀው በዚህ ሰዓት ከጎንየል ቆም ስትገባ ጭራሽ ይሄ ወጥ የት ነው ይሄን ያህል የተደበቀ ዕውቀት ይዞ እስከዛሬ ቀጠለ መብላቱ ግርም ትልቅ ተሰጠ ያለው ሰው ይሄን የመሰለ ዕውቀት እኔ ላይ ተገልጿለት ይሄ ዕውቀት ወደ ተግባር እንዲገባ ያደረገው ማጤ ነው በዛ ላይ ደግሞ በዚህ ለጣላዚማ ሳምሪን በቁጥጥር ውስጥ ለማስገባት ነው ሞከርኩት በዚህ ወደ ወንጀል ለማስገባት እየሞከርኩኝ ነው ስለዚህ ይሳካልኛል ብዬ ነው ይሄን ሙዚቃ እንትን ያልኩት አሰማለሁ ድምጼን ቀነስ አድርጌ ላሰማ ደግሞ ነጋጋዳገም ልቤ አትመላለሽ መተሽ በልቤ የቀሩ ማማር የበቃሻል ከተኛ ባይኔ የምንቀርቆሻል አያንስም ለኔ ያንቺ ገላ ከሌላ መልከሽ ባይሰጠም አሳልፎ አስቀርቶታል ቢን ጠልፎ ወይኔ ልቤ መጫወቻ አቋርገዋለች ልቤ ዘናጭ እዛ ሁላ ጦር ውስጥ ያልተንበረከከው ልቤ አሰቃይተዋል ያንስብሻል መባል ቆንጆ ያመር ሞዳዬ ሰው አለ ወይ ውበት እንዳንቺ ጸባይ ሰናይ አለው አረ በፍጹም አለው አረ በፍጹም ቆይ ጋሽ በድልኝ የቴዲ አፍሮን ዜማ ሪሚክስ አድርገው ነው እንደሚሰሩት እኔም እኮ ግራ ገብቶኝ ነው እንዴ ድንግር ብሎኝም አየው ምን ማለታችሁ ነው እናንተ ደግሞ ምን እንዴት ነው የምታስቡት እንደው እናንተ ደግሞ ምቀኞች እኮ ናችሁ እንደው በቃ ደና ዜማ የበሰለ ሙዚቃ ስታገኙ እንደው ወስዳችሁ ታዋቂ ሰው ላይ ተለጥፋላችሁ አይደል ይሄኮ የሟጤ የፈጠራ ውጤት ነው ምን ታዲያ ቆይ እኔን አታምንኝም ማለት ነው ምን ይሻለው ላንቺ ብዬ እኮ ነው እዚህ ሁሉ ጣጣና እዚህ ሁሉ ጉድ ውስጥ የገባሁት እኮ ሳት ምን ማለት ነው አልገባኝም አይ ቀስ ብሎ ይገባሻል ደንም ችግር የለም እንትን ይያለ ይገባሽ ለዛ ኮነ እሺ ቀስያል እና አሁን ማጤ አታሎኛል ይያላችሁ ነው አጭበርብሮሃል ይያልከ ነው እና ታዳ ወይኔ ገንዘብ ከፍለዋል ታዲያ እንዴ በሌለን ገንዘብ 2000 ብር እና እንዴ ከፈልኩት አለቃዬ ግር ሰደፍት ብዬ 2000 ብር ደብድሬ ሰጠች አጭበርብሮኛል ይያልሽ ነው አጥቷልሃል ይያላችሁ ወይኔ ወይኔ በድዬ ወይኔ በድኩካ ወይኔ በድዬ ወይኔ አሁኑኑ ያለበት እጅ የገባበት ገብጭ ማጅራቱን ድፈት አርኘው መልከት እንደሆነ ላንተ ጭንቅላቱ ቆርጬ ይጀልበታ ላንቺ ደግሞ መላሶን ይጀልሽ ይተባለኝ አተለለ ወይዴ አልረጋጋ አልረጋጋ ወይ